እስቲ እኔ ምንም ከማለቱ በፊት እስቲ ለእናንተ በገንዘብ ፈቃዳችሁ እንደፈራ ነው በልስት እንደፈራችሁት ውቢቷ ቀሽቷ ምርጧ የአፍሪካ አንደኛው ከተማ ባህር ዳር በቆጦ ጦሶ ወላደች ምንም ማድረግ አይቻል ምን እንደደረገ እንግዲህ ያላችሁ በጣም ጎርማችሁ ከተማ መሰላችሁ አቤት ከተማ እንጀራ ያስበላል መንገዱ አስፋልቱ ከተገነጠለም አይቀር እንዴ አይነት ከተማ ይዞ ነው መገንጠል እናንተ ለባህር ዳር ሰዎች ግን ሞኝ ናቸው ይሄን የመሰለ ከተማ ይዞ አይገነጠልም ከኢትዮጵያ ምን አረጉላችኋል አሁን ከኢትዮጵያ ከአማራም ከጎጃምም ተገንጥለው ለብቻቸው አገር መሆን ይሄን የመሰለ ይሄ ሁሉ ያለ አሳብ ብዛት ሁሉ ነግራቸው አልችልም የከተማ ውበት ሁሉ ነግራቸው አልችልም ያለው ፍራፍሬ ሁሉ ነግራቸው አልችልም ይሄን ይዞ አይገነጠልም እኔማ ለእነዚህ እብድ ለሆኑ ለጁንታ አመራሮች እያስቸገሩኝ ነው እንጂ እሺ ብለው እና አገር ሰላም ቢሆን እኔ መኖር የምፈልገው ለዚህ ከተማ ነው። ወስማ ሻወርን ወሰድኩኝ፣ ዋና ዋኝ ሆኝ፣ አሳ ጥብሴን በላ።